ጀዋር ይባላለሁኝ። የመጣሁት ከዚሁ ከደብረ ዘይት ነው። እግዚአብሔር ትልቅ ነገር ነው ያደረገልኝ። 2016 የእግዚአብሔር ሰው ነቢይ ደረሰ ቃል እያወጡ ነበረ። ወንድ የምፈልጉ ወንድ፣ ሴት የምፈልጉ ሴት፣ በእምነት አሚን በሉ ተቀበሉ ይሆንላችኋል አለ። እኔም እግዚአብሔር ይመስገን ሴት ነው የምፈልገው። አሚን ብዬ ስቀበል እንደ ኤሌክትሪክ ነገር እንዲህ ንዝር አደረገኝና በወሬ እጄ ስመረመር ነፍሰ ጡር ተባልኩኝ። እና እግዚአብሔር ይሄንን አደረገልኝ። ብዙ ጭንገፋ ነበረ። ከብዙ ጭንገፋ በኋላ ነው ይሄ ሆነልኝ። እግዚአብሔር ክብር አምጡልኝ ለእግዚአብሔር። በዛ መሀል ግን እግዚአብሔር ይሄንን አድርጎልኝ ሰይጣን ብዙ ተገዳደረኝ። ብዙ ያመኛል፣ ደም ግፊት ምን አለ እያመመኝ በቃ ሐኪም ቤት ስሄድ ምንም ብዙ ጥሩ ነገር አይነግሩኝም። ህልሜ ራሱ በቃ ስተኛም ስሄድም ስነሳም ትሞቻለሽ ትኖሪያለሽ የሚል ምንም ድምፅ በጆሮዬ ላይ አልሰማም። አንድ ቀን ህልም አየውኝ። ህልም ያየሁት የእግዚአብሔር ሴት ስታገለግል አየውኝና ሰኞ ቀን ነው ያየሁትኝ። ሰኞ ቀን አይቼ ቀጥ ብዬ ፈውሴ በቃ እዛ ቤት ነው የሚሆነው። ልወልድ 9 ወር ገብቻለሁ፣ ግን ትሞቻለሽ አትኖሪም አትወልጂም ነው ሁሌም ድምፅ በጆሮዬ ላይ የሚመጣ። ቁጭ ብዬ አለቅሳለሁ አነባለሁ። ሰይጣን እንዳለው ግን አልሆነብኝም። ልክ የእግዚአብሔር ሴት ስገባ እውነትም ዛሬ የእግዚአብሔር የምታገለግል ሴት የምታገለግል ከሆነ ፈውሴ እዚህ ቤት ነው ያለው እና በሰላም እገላገላለሁ ብዬ ነው ወስኜ የመጣሁት። እግዚአብሔር ይመስገን በሰላም ተገላገልኩኝ። የእግዚአብሔር ሴት በዚህኛው በር ሲገቡ የሆነ እንደ ድንጋይ ነገር ከላይ ላይ ክብልል አለ። እናም በሰላም ተገላገልኩኝ። እግዚአብሔር ሴት ልጅን አሳቀፈኝ። ይኸው በእግዚአብሔር እስቲ ለጌታ አሁንም ከፍ ያለ እልልታና ክብር። እህታችን ብዙ ጭንገፋ ነበረብኛልሽ። ለስንት ጊዜ ያክል? ከሁለቴ እንደዚህ ጭንገፋ ነበረብኝና እዚህ ስመጣ ያው አምን ብዬ ተቀበልኩኝ ሆነልኝ። ከዛ በኋላ ሐኪም ቤት ራሱ ሲሄድ እንዴት እንዲህ ቶሎ አረገሽ? ጥር 21 ጭንገፋ ነበረብኝ። እኔ የካቲት 16 አምን ብዬ እጄ ወደ መጋቢት ላይ ሲሄድ ነፍሰ ጡር ተባልኩኝ። እንዴት ሊሆን ቻለ? እስቲ ለጌታ ከፍ ያለ እልልታና ክብር። ይሄ የሚባለውን አብዛኛዎቻችን ሴቶች እናውቃለን። አንድ ሴት ጭንገፋ ከገጠማት በኋላ ቢያንስ 6 ወር ያክል ወይንም አመት ያክል ይቆያል። ከዛ በኋላ ነው መጸነስ የምትችለው። እሷ ግን ጊዜም አልቆየም፣ 1 ወር አልፈጀም። በሚቀጥለው ወር ስትሄድ ጸንሳለች። አሜን። እግዚአብሔርን አመስግኑልኝ። ሌላኛው ደግሞ 2 ሳምንት አልሞላውም፣ አባቴ እግሩን ይታመማል። ትንሽ ቁስል ሆኖ ወደ ትልቅ ቁስል እየተለወጠ መጣ፣ ያሳክከዋል። እህቴ እዚህ ገዝታ ውስጥ ገባችና ለነቢይ ደረሰ አጸለች። ስታጸልይ ይሄ ቁስል ወደ ካንሰር ኦልሬዲ ሊለወጥ ነው፣ እግዚአብሔር ግን ፈውስ ያደርግለታል ተባለ። እውነትም ሄዶ ሲመረመር ሙሉ ነፃ ሆነ። እግዚአብሔርን አመስግኑልኝ። በኢየሱስም ዛሬ የፈራችሁት አይወርሳችሁም። አሜን። ዛሬ በህይወታችሁ ላይ ፈርታችሁት ይሆንብኝ እንዴ ብላችሁ ያላችሁት በኢየሱስም በእናንተ ላይ አይሆንም። መንገዳችሁ ላይ ያሰባችሁትና ወይንም ጠላታችሁ ያሰበው በእናንተ ላይ አይሰራም። ለእህታችን የሆነውን እግዚአብሔር ያደረገላትን ለእግዚአብሔር ክብር እንሰጣለን። እጆቻችሁን ዘርጉና ከእንግዲህ በኋላ በሏት፣ ምስክርነትሽ ይጨምራል በሏት፣ በቤተሰብሽ፣ በጎረቤትሽ፣ በሁለንተናሽ ለምስጋና እግዚአብሔር በፊታቸው ያቆምሻል። በኢየሱስ ስም ባረክንሽ። ብላቴናይቱም የተባረከች ትሆን። እያጨበጨባችሁ ሸኟት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።